ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ሰላም ነን፣ እግዚአብሔር ተመሰገነ ይሁን። በጣም ረጅም ጊዜ ሆኖናል። ከዛሬ ነገ በአዲስ ስራዎች ተመልሰን እንመጣለን ስንል አንዳንዴም ከስራ ብዛት አንጻር አልመቻች ሲለን ነገሮችን በአንዴ ለማስኬድ ትንሽ ይከብዳልና አንዳንዴ ደግሞ ያው የሰው ልጆችንና የተለያዩ ነገሮች ሲገጥሙን ያው ከዛሬ ነገ እየተባለ ከዛሬ ያው ቪዲዮ ሰርተን አናቅም። በጣም ረጅም ጊዜ ሆኖናል ቪዲዮም ከሰራን። አሁንም ቢሆን ያው እውነት ለመናገር ቪዲዮ ለመስራት የሚመቻች ታይም ላይ ሁኜ አይደለም ይህንን ቪዲዮ የምሰራው። ምናልባት የብዙዎቻችሁ ጥያቄ ስለሆነ ብዙዎቻችሁ በውስጥም እየጠየቃችሁኝ ስለሆነ በጣም በተለይ ሞር ከድሮ ጀምራችሁ የምታውቁን የቻናላችን ቤተሰቦች ደግሞ ብዙዎች ያስጨነቃችሁ ነው፣ መሲ የት ናት፣ መሲ ምን ሆነች፣ እንዴት ሆነች እያላችሁ በጣም ተደጋጋሚ ጥያቄዎች በዋትሳፕ ስለምትልኩልኝ፣ እንዲሁም ብዙዎቻችሁ ደግሞ በቲክቶክም በተለያዩ ሌሎች ዩቲዩብ ቻናሎችም የተለያዩ ቪዲዮዎች ሲለቀቁ ስላያችሁ ያንንም ነገር ክሊር ለማድረግ ያክል ነው ዛሬ ቪዲዮ ለመስራት የተገደድኩትና እንደምታውቁት እንግዲህ ይህንን ስክሪኑ ላይ የምትመለከቱት የመሲ ታላቅ ወንድም የእናቷ ልጅ መሲ እንደ ነፍሷ የምትሳሳለት እጅግ በጣም የምትወደው አይደለም መሲ እንዲሁ አይደለም ለእኛ ለቤተሰብ ይቅርና ማንኛውም ሰው እንዲሁ አይቶ የሚወደው በጣም ለሰዎች ትህትና ያለው እጅግ በጣም ሰው አክባሪ እጅግ በጣም ትሁት በጣም በጣም በቃላት እንዲህ ነው ብሎ ለመግለጽ ራሱ ይከብዳል። እንዴት አድርጌ ልነግራችሁ እንደምችል አላቅም፣ ግን እጅግ በጣም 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 አብዝቼም ወደው እጅግ በጣም የማከብረው ሰው ነበር። በተለይ ለእኔ ላይክ እንደ ወንድሜ ማለት እችላለሁ። ያው እናንተም ቢሆን እንግዲህ በተለይ መሲ ከሳውዲ አረቢያ ወደ ኢትዮጵያ በገባችበት ሰዓት እንዲሁም አብዛኛው ጊዜ ለበዓልም እንዲሁም ለሮቤል ክርስትናም በተለያዩ ጊዜያቶች እዛ ከመሲ ቤተሰቦች ጋር በምንሄድበት ሰዓት በተለያዩ ፕሮግራሞቻችን በተለያዩ ቪዲዮዎች ሁላችሁም አይታችሁ ታውቃላችሁ እና እናንተም እጅግ በጣም አብዝታችሁ የምትወዱት ወንድማችሁ ነው። ያው የኛ የቤተሰባችን አንድ አካል እንደመሆናችሁ መጠን በተለይ ከድሮ ሳውዲ አረቢያ ከነበርንበት ጊዜ ጀምራችሁ ኢትዮጵያ ከገባንበት ጊዜ ጀምራችሁ የምትከታተሉን የቻናላችን ቤተሰቦች ልክ እንደ አንድ የቤተሰባችን አካል ማለት ናችሁና እናንተም ይህንን ታላቅ ወንድሟን እጅግ በጣም አብዝታችሁ ነው የምትወዱት። ምክንያቱም ብዙ ጊዜ ከዚህ በፊት በምንሰራቸው የተለያዩ ቪዲዮዎች ኮሜንቶች እናይ ነበርና እጅግ በጣም ትሁት የሆነ እጅግ በጣም ሰው አክባሪ እጅግ በጣም ፈሪሃ እግዚአብሔር ያለው በጣም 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 ትሁት ቃላት ሊገልጸው የሚችል ሰው አይደለም። በጣም በሚያሳዝን ደረጃ በዚህ ሰዓት እንግዲህ ይህንን የመሲ ታላቅ ወንድም በሞት አጥተነዋል ማለት ነው። እንግዲህ በመልሰው ህልፈተ ህይወት እጅግ በጣም ቅስማችን ተሰብሯል። እጅግ በጣም አዝነናል። በጣም ታመናል። በተለይ ደግሞ ይህንን ሀዘን ለመሲ የእናቷ ልጅ እንደመሆኑ መጠን ታላቅ ወንድሟ እንደመሆኑ መጠን በጣም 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 መጽናኛ የሌለው በጣም ከባድ ሀዘን ነው። መሲ እንግዲህ በዚህ 2 ዓመት ውስጥ ማለትም ከአንድ ዓመት ተኩል በፊት አካባቢ የመሲ የቤተሰብ ታላቅ ወንድም የሆነው የመጀመሪያ ልጅ የሆነው ወንድሟ በሞት አጣ ነበር። በጣም በሰዓቱ መሲም እዚሁ የተባበሩት አረብ ኤምሬትስ ላይ ነው የነበረችው። ሁላችንም እዚህ ነው የነበርነው። በሰዓቱ ለቀብር ስነ ስርዓት እንኳን ራሱ መድረስ አልቻለችም ነበር። ምክንያቱ ደግሞ የአዲስ ዓመት ቀን ላይ ነበር በመኪና አደጋ ህይወቱን ያጣ ነው። የቀብር ስነ ስርዓት ላይ ራሱ መድረስ አልቻለችም ነበር። በጣም ከባድ ሀዘን ነበር። አሁንም ደግሞ ይሄ ከአንድ ዓመት ከምናምን በኋላ ነው ታላቅ ወንድሟ የእናቷ ልጅን በሞት ያጣችው ማለት ነው። ይህ በጣም ቅስም የሚሰብር በጣም መጽናኛ የሌለው ነገር ነው። እግዚአብሔር ያጽናት ከማለት ውጭ ሌላ ምንም መሲን በሌላ መንገድ ማጽናናት የሚቻልበት መንገድ በጣም ከባድ ሆኗል። ብቻ ለሁሉም ነገር እግዚአብሔር የተመሰገነ ይሁን። ያው ሁሉም ነገር ከእግዚአብሔር የመጣ ነው። እግዚአብሔር ላደረገው ነገር በእግዚአብሔር ስራ መቃወም፣ በእግዚአብሔር ስራ
ምንም ማድረግ አይቻልምና እግዚአብሔር ይመስገን ከማለት ውጭ ሌላ ምንም የሚባል ነገር የለም። ከዚሁ በመቀጠል እንግዲህ በጣም ብዙ የቻናላችን ቤተሰቦች በተለይ ከድሮ ጀምራችሁ የምትከታተሉን ብዙ ነገሮቻችን ልክ በሐዘንም በደስታም ሁሉ ነገራችን አብራችሁ የምትጋሩ በጣም ልክ እንደ ቤተሰብ የምትቀርቡን ብዙ እህት ወንድሞቻችን አላችሁ። በጣም እጅግ አድርጌ ከልብ ማመስገን እፈልጋለሁ። በተለያዩ ሶሻል ሚዲያዎች አይታችሁታል፣ በቲክቶክም አይታችሁታል። የተለያዩ ሰዎች ሲለቁት መረጃው እንዴት እንደሚወጣ ራሱ አንዳንድ ጊዜ ይገርማል። ብዙዎቻችሁ ምንድን ነው የሆነው፣ ምንድን ነው የተፈጠረው፣ በሶሻል ሚዲያ እናንተ ያላችሁት ነገር የለም፣ በሶሻል ሚዲያ የምናየው ነገር እውነት ነው ወይ፣ እውነቱን ንገረን ምናምን እያላችሁ በጣም ብዙ መልእክቶች ልኩልኝ አላችሁ። እውነት ለመናገር እንደዛ ቪዲዮ ለመስራት ራሱ የሚያስችል እንትን ላይ አልነበርንም። በጣም ከባድ ሁኔታ ላይ ነው የነበር ነው እና ወንድሜ መልሰውን በሞት ካጣ ነው ኦልሬዲ አንድ ወር ሆኖታል። ቀኑ በጣም ይሮጣል። አንድ ወር ሙሉ ተቆጠረ ማለት ነው። ከዚሁ በመቀጠል እኔ በጣም ብዙ እውነት ለመናገር በጣም ብዙ ማመስገን የምፈልጋቸው ሰዎች አሉ። እከሌ እከሌ ብዬ ስማችሁ ጠርቼ ባመሰግናችሁ በጣም ደስ ይለኝ ነበር። ነገር ግን ብዙዎቻችሁ እባክህ መሲን ቤት መተን እናጽናናት፣ ሀዘኗን እናስተዛዝናት ብላችሁ በጣም ብዙ ልጆች የጠየቃችሁኝ ያላችሁ በውስጥ ፕሊስ ሎኬሽን ላክልን እባክህ እያላችሁ መሲን አገናኘን፣ በስልክ እንኳን እናገኛት ብላችሁ በጣም ብዙ ልጆች ለቁጥር በሚያዳግት ደረጃ በጣም ብዙ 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 ምክንያቱ ከዚህ በፊት የገጠማት ሀዘንም ታውቁታላችሁ። አሁንም ይሄ ነገር ሲሆን በጣም ብዙዎቻችሁ አዝናችኋል። እውነት የሚያሳዝን ልብ የሚሰብርም ነገር ስለሆነ ማለት ነው እና እውነት ለመናገር መሲ እዚህ ላይ እዚህ አይደለችም ያለችው፣ በአሁኑ ሰዓት ኢትዮጵያ ላይ ናት። የቀብር ስነስርዓቱም ላይ ተገኝታ ወንድሟን መቅበር ችላለች። እግዚአብሔር ይመስገን። ይሄ ራሱ ትልቅ ነገር ነው። እንደ አጋጣሚ ሆኖ መሲ ለበዓል ቤተሰቦች ጋር ገብታ ነበር፣ ለፋሲካ በዓል ማለት ነው። በጣም ተነፋፍቀው መገናኘት እየፈለጉ እባክን አግኘኝ እያለችው ያው ሳይገናኙ ነበር መርዶውን የመጣላቸው። ይሄ መሆኑ በጣም ያሳዝናል፣ በጣም ቅስም ይሰብራል። ግን ደግሞ ያው የቀብር ስነስርዓቱ ላይ መገኘቷ ወንድሟን መቅበሯ ደግሞ ለእሷ ትልቅ ነገር ነው እና እግዚአብሔር ይመስገን ለሁሉም ነገር። መሲ በጣም ከባድ ሁኔታ ላይ ነው የምትገኘው በዚህ ሰዓት። እውነት ለመናገር ያው እኔ በደወልኩ ቁጥር ሁሌም ማልቀስ ነው፣ ሁሌም በቃ ላይክ እንዴት አድርጌ ልንገራችሁ። መሲ በጣም እርግጥ ያው ታውቃላችሁ፣ ታላቅ ወንድም የእናት ልጅ ስታጣ የሰው ልጅ ምን ሊሰማው ይችላል? ምንም ጥያቄ የለውም። በተለይ ደግሞ በሁለት ዓመት ውስጥ ደግሞ ሁለት የእናት ልጅ ስታጣ ደግሞ በጣም ከባድ ነው፣ በቃ መቋቋም ያቅታል። እና ሁሌም በምደውልበት ሰዓት እንዳለቀሰች ነው። በቃ አሁን እንኳን ያው ይህንን አርባው ይለፍ ብለን ነው እንጂ ያው ወደዚህ እንድትመጣ ነው የፈለግኩት። እኔም ለምን እዛ ሆና ያው ታውቃላችሁ፣ አገር ቤት ስትሆን እዛው ለለቅሶ የሚመጣ ሰውም ሲኖር ምንም ሲኖር ብቻ የሆነ ነገር ይታያል። ሁሌም ስታለቅስ ነው የምትኖረው እና በጣም ከባድ ነው፣ ህመሙ ከባድ ነው። የደረሰብን ነገር በጣም ቅስም ይሰብራል። መልሰው አይደለም በቅርብ ለሚያውቀው አይደለም ለእናንተ ለቻናላችን ቤተሰቦች አይደለም ለእኛ ለቤተሰቦቹ አይደለም ለእህቱ አይደለም ለእናቱ እንዲሁ ዝም ብሎ በርቀት ለሚያየው ሰው እንኳን ራሱ በጣም የዋ በጣም ገር እንዲሁ ሰው አይቶ የሚወደው ሰው ነው እና እንግዲህ አንዳንድ ጊዜ መልካም ሰው ጥሩ ሰው ደግ ሰው አይቆይም፣ ምንም ማድረግ አይቻልም። ዘመኑም ከፍቷል። እናት ወልዳ የወላድ መሀን የምትሆንበት ዘመን ሆነ። እማሆይ ያው በጣም አርጅታለች፣ ታቋታላችሁ። እድሜዋ ገፍቷል፣ በጣም ያማታል ደግሞ እና እርጅናውም ህመሙም በቃ እንትን እያለባት በጣም ተቸግራ ነበር እና በዚህ መሀል ደግሞ እንደምታዩት የልጇን ሞት ሲመጣ ምን ያህል ቅስሟ እንደሚሰበር ለማሆይ ደግሞ በጣም ከባድ ነው ማለት ነው። ብቻ በጠቅላላ ይሄን ሀዘን የመልሰው ሞት ለቤተሰብ ሙሉ በጣም ከባድ ሀዘን ነው። በጣም ቅስም የሚሰብር ነገር ነው። በጣም ያው እንደሚታወቀው እንግዲህ ሞት ለማን የሚቀር ነገር አይደለም። ሁላችንም ወደዛው ሀጆች ነን። መቼ እንደምንሞትም አናቅም። ነገር ግን ሞት አንዳንድ ጊዜ እንዲሁ ድንገተኛ ሲሆን
ወይም ደግሞ እንደዚህ በወጣትነት እድሜ ሲሆን ምናምን በጣም ለቤተሰብ በጣም ከባድ ነው፣ ቅስም ይሰብራል። እና እግዚአብሔር ነፍሱን በመንግስተ ሰማያት ያኖርልን፣ ለቤተሰቦችም እግዚአብሔር አምላክ መጽናናቱን ይስጥልን። ከዚሁ በመቀጠል ያው ብዙዎቻችሁ በውስጥ መስመርም በዋትሳፕ ፌስቡክ ሜሴንጀር በቀጥታም እየደወላችሁ እግዚአብሔር ያጽናችሁ ላላችሁን ለጠየቃችሁን መሲን ለማጽናናት እባክህ የት ነው ያለችው እባክህ መተን እናጽናናት መተን ያት ብላችሁ ለጠየቃችሁኝ ሁላችሁም እግዚአብሔር ያክብርልን። እውነት ምንም ቃላት የለኝም። በጣም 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 ከልብ ነው የምናመሰግነው። በተለይ በዚሁ በሰው ሀገር ላይ እንደዚህ አይነት ብዙ ወዳጅ እንዳለን ያወቁንበት ጊዜ ነው። የእውነቴን ነው የምላችሁ። በጣም ቴንኪው አክባሪ ይስጥልኝ። ያው ማለት ባለቤት ቤቴን ላይክ እዚህ በሰው ሀገር ላይ ብትሆንም እንኳን ራሱ ልክ ብዙ ወገን እንዳላት ብዙ ቤተሰብ እንዳላት አድርጌ ነው ያሰብኩት እና በጣም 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 ከልብ ነው የምናመሰግነው። አክባሪ ስጥልን። እውነት ለመናገር በዚህ ሰዓት ያው ከባለቤቴ ከመሲ አጠገብ በሆን በአጽናናት አጠገቧ ሁኜ ብዙ ነገር ባደርግ በጣም ደስ ይለኝ ነበር። ነገር ግን አንደኛ ለቀብር ስነስርዓቱ መድረስ አልችልም። የተፈጠረው የሆነው ነገርም ድንገተኛ ስለነበር ያው አንዳንድ ጊዜ ሰው ታሞ ሲሞት ያለ ነገር ነው ታውቃላችሁ። ቢያንስ ትጠነቀቃለህ። እንኳን ሰው ሲታመም ያው ሊድንም ሊሞትም ይችላል። ስለዚህ የሆነ ነገር ታደርጋለህ። እንደዚህ አይነት ድንገተኛ የሆኑ ነገሮች ሲሆኑ ግን ምንም ነገር ልናደርግ አንችልም እና ብቻ ያው በሰዓቱ እኔም መድረስ የምችልበት ነገርም ስላልሆነ፣ አንደኛው ደግሞ ሀገራችን ላይ ያለው ሁኔታም ታውቁታላችሁ፣ እንደፈለግ የምትንቀሳቀስበት ነገር አይደለም። ያው ከባድ ጊዜ ነው። ከዚህ በፊትም በጣም ብዙ ፈተናዎች አሳልፈናል እና ያን ነገሮች ተያይዘው እዚህ ደግሞ ያው ሁሉም ስራዎች ማኔጅ የማደርገው ምናምን እኔ ስለሆንኩኝ ብዙ ነገሮች ይበለሻሻሉ እና ብቻ ከባድ ሆነ ለእኔ። እዛ ሄዶ አጠገቧ ሆኖ ለማጽናናት በጣም ከባድ ሆነብኝ። እንግዲህ በእግዚአብሔር ፍቃድ አርባውን ካሳለፈች በኋላ ያው ትመጣለች። ብዙዎቻችሁ መሲን አሳየን፣ እንዴት ሆነች፣ ምን ላይ ደረሰች፣ ሀዘኑ እንዴት ሆነች፣ እየተጽናናች ነው ወይ፣ እባካ አሳየን ብላችሁ በጣም ብዙዎች መልእክት እየላካችሁልኝ ነው። ይገባኛል እናንተ ከማሰብ አንጻር ለእሷ ያላችሁ ፍቅር ለእሷ ያላችሁ ክብር ከዛ አንጻር እንደሆነ ይገባኛል። ግን ለጊዜው እስካሁኑ ሰዓት ድረስ መሲ እዚህ የኢማራት ላይ አይደለችም፣ ኢትዮጵያ ውስጥ ነው ያለችው። ስለዚህ በምትመጣበት ሰዓት ደግሞ አርባውን ካሳለፈች በኋላ ትመጣለች። ያው በመጣችበት ሰዓት ችግር የለውም፣ መሲን ታይዋታላችሁ። በተረፈ መሲን ለጠየቃችሁ በርቱ፣ እግዚአብሔር ያጽናችሁ ላላችሁን ሁሉ እጅግ አድርገን ከልብ እናመሰግናለን። እግዚአብሔር አምላክ በያላችሁበት ሁሉ ጤናውን ይስጣችሁ፣ ቤተሰቦቻችሁን በጤና ያቆይላችሁ፣ የቤተሰቦቻችሁን ክፉ ሁሉ አያሰማችሁ ለማለት እወዳለሁ። አክባሪ ይስጥልኝ።